ይህ ከሲያትል መድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍላችሁ የጥሞና ጊዜያችን ነው። ዛሬም አካፍላችሁ ቃል በመዝሙር 16 ቁጥር 8 ላይ እንዲህ ይላል። ሁል ጊዜ እግዚአብሔርን በፊቴ ያዋለሁ በቀኜ ነውና አልታወክም ይላል። መዝሙረኛው ዳዊት ይህንን መዝሙር ምን ጊዜ እንደዘመረ በሕይወቱ በየትኛው ምዕራፍ ላይ ሆኖ እንደዘመረ አይታወቅም። ምናልባትም ዘመኑን ቁጭ ብሎ ሲያስበው እግዚአብሔር ያሳለፈውን እግዚአብሔር ያዳነውን ማዳን እግዚአብሔር ያወጣውን ማውጣት በሚያስብበት ጊዜ ያ ከውስጡ ፍንቅል ብሎ እግዚአብሔርን ሁልጊዜ በፊቴ ያዋለሁ በቀኜ ነውና አልታወክም የሚል እግዚአብሔርን የሚያስታውስበት ሁኔታ ላይ ሆኖ ይሆናል። ወይም ደግሞ በሕይወቱ በተለያየ ውጣ ውረድ ውስጥ በሚያልፍበት ጊዜ ሊሆን ይችላል። ነገር ግን ከዚህ ክፍል ውስጥ የምንረዳው በሕይወት ውስጥ አንድ ቀን የምንታወክበት የምንቸገርበት የምንሰቃይበት ሁኔታ እንደሚያጋጥም ይህ ክፍል ያሳየናል። በዚህ ጊዜ ምንድነው መደረግ ያለበት? ዳዊት ይሄንን በሚናገርበት ጊዜ መቼም በአንድ ጊዜ ወይም ደግሞ አጠቃላይ ዳዊትን ህይወት በሚናይበት ጊዜ ብዙ መከራዎችን አሳልፏል። ምናልባትም መከራዎቹን እንዴት እንዳለፈ ችግሮቹን እንዴት እንዳለፈ ሲያስታውስ የተናገረው ንግግር ሊሆን ይችላል ብዬ አስባለሁ። ስለዚህ በመከራ ሰዓት በችግር ሰዓት በፊታችን ተራራው ድቅን ሲል በፊታችን ባህሩ ድቅን ሲል ችግሩ መከራው መቅሰፍቱ ማዕበሉ ድቅን ሲል ምንድነው ማድረግ ያለብን? እነኚህ ነገሮች ያናውጣሉ ያውካሉ ያሸግራሉ ሰላም ይነሳሉ። የሚታወክ ሰው ደግሞ የሚጨነቅ ሰው ደግሞ ሰላም የለው እረፍት የለው ደስታ የለው ህይወቱ የተናወጠ የተበጠበጠ ነው የሚሆነው። ስለዚህ ይሄንን ሁኔታ ለመወጣት ዳዊት ያደረገው ነገር ምንድነው? እግዚአብሔርን ሁሉ ጊዜ እግዚአብሔርን በፊቴ አይዋለዋል። ችግሮቹ አሉ መከራዎቹ አሉ ነገር ግን ጭክን ብሎ አንድ ጊዜ ከችግሮቹ ላይ ከመከራዎቹ ላይ ወደ እግዚአብሔር አይኑን አደረገ። ያን ጊዜ ምን ተፈጠረ አለ? በቀኜ ነውና አልታወክም። ይሄ በቀኜ ነውና አልታወክም የሚለው ሐሳብ ዘይቤያዊ አነጋገር ነው። ምክንያቱም የምናየው ነገር በፊት ለፊታችን ካለ በቀኝ ያለውን አናየው። ስለዚህ እግዚአብሔርን ፊት ለፊት በምናይበት ጊዜ አይኖቻችንን ከችግራችን አንስተን አይኖቻችንን ከስቃይና ከመከራችን አንስተን እግዚአብሔርን ፊት ለፊት በምናይበት ጊዜ ኃይል እንቀበላለን። ቀኝ ኃይል ምልክት ነው። ኃይል እንቀበላለን፣ ጉልበት እንቀበላለን። መከራችንን የምናሸንፍበት አበሳችንን የምንወጣበት ድል ሊሰጠን የሚችል የእግዚአብሔር ኃይል በእኛ ላይ ይመጣል። ዛሬ ወገኖቼ በተለያየ ሁኔታ የምንታወክ ሰዎች ብንኖር በተለያየ ሁኔታ መከራው ተራራው ባህሩ ማዕበሉ ወጀቡ የሚያጣድፈን ሰዎች ከዚህ እንዴት ወጣለሁ የምንል ሰዎች ብንኖር አንድ ነገር እናገራለሁ። በርትታችሁ በእምነት ተነስታችሁ አንድ ጊዜ ከችግሮቻችሁ እግዚአብሔርን እዩት፣ እግዚአብሔርን ተመልከቱት፣ አይኖቻችሁን ወደ እግዚአብሔር ላይ አድርጉ። ያን ጊዜ ከእግዚአብሔር ኃይልን ትቀበላላችሁ። ያን ጊዜ ያ ያስቸገራችሁ መከራ ያ ፊታችሁ የተገተረው ተራራ ደልዳላ ሜዳ ይሆናል፣ ይወገዳል፣ ፊታችሁ ሊቆም አይችልም። ስለዚህ ዛሬ ለእናንተ የምጸልየው ጸሎት ለእኔም ለራሴ የምጸልየው ጸሎት ሁል ጊዜ በፊታችን እግዚአብሔርን ማየት እንድንችል። እግዚአብሔርን ካየን መከራችን ጉልበት የለው። እግዚአብሔርን ካየን ስቃያችን ጉልበት የለው። እግዚአብሔርን ካየን ማጣታችን ጉልበት የለው። ከበደኝ የምንለው ነገር ሁሉ ጉልበት የለው። ስለዚህ እግዚአብሔርን እንደ ዳዊት ፊት ለፊት እንድናው እንድንመለከተው ጸሎት ይሆናል። እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ዳዊት ሁል ጊዜ እግዚአብሔርን በፊቴ አዋለሁ እንዳለ እኔና ወገኖቼም ዛሬ ከመከራችን ይልቅ ከችግራችን ይልቅ ከስቃያችን ይልቅ አንተን ፊት ለፊት የምናይበት አቅም እንድሰጠን እንጸልያለን። አንድ ጊዜ እምነትን በላያችን ላይ ጨምረ ከችግራችንና ከመከራችን ከማንኛውም ካወከን ነገር አይኖቻችንን አንስተን አንተ እንድንመለከት እርዳን። ስለ ሁሉ እናመሰግናለን በጌታ በኢየሱስ ክርስቶስ ስም አሜን።